السلام عليكم ورحمة الله وبركاته. الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا ونبينا وحبيبنا محمد وعلى آله وصحبه أجمعين. الحمد لله الذي هدانا وما كنا لنهتدي لولا أن هدانا الله. إن شاء الله عندما توقعوا عندما توجه بلفوا برنامجنا سلا أركان الصيام تمامرنا إن شاء الله نزيان أيتنال زاري دمو إن شاء الله مسلم سبال رمضان عندما توقوت سيتم هون وند أقم الدام يدرس سويش إما لكلن من ملك تالمال قن الله زيان كمسلم كنيا مكاكل قن الله تعالى يفكر الله شو اندي برو اندي تطو يتفكر الله شو كفلوشال زاري إن شاء الله بزارو بروغراماتشن النسون من ملك تالمال كنزيا مكاكل من دينا الله تعالى رحيم نو دينا اتشن لچفن فني على نقرار لم هلونا مسياز ياندو شقرون ملكة المال الله تعالى من دينا فمن كان منكم مريضا أو على سفر فعدة من أيام أخرى مسلموش هلون مسؤوم اللباتو رمضان قديتانو بنان تريتا دين قوال سيبال قن يما ملكة الشوك فلو من دينا عندي سو كان كبيرة سبوشو تنتلو كان داقر ودان داقر سفر سيوتا مبلات مدتات رب العالمين تفقدوا اللتان مالت يا من دينو رب العالمين يبارو تشون شكر كما قنازم مالم كناتو ما عندسو كان داقر ولا انداقر سهير يتلا يشكرو شاقات موتال يعنن كقمتو استباماس قبات رب العالمين لا مسافر وش مبلات مدتات تفقدوا مالت قن بيس اوموت يتشال نويلان اسبشالي بنيا زمن يدرو تشولة مسالي بقراش تونو قزو برهانو اقرو رقنو لنسو بزمنا تشن مننقساقسو ببلينو بترينو بمكنانو بنصومو يتشالنو بنبلا بيتا تاسو مسافر هنا سو جن توقعش النت اللبتم كرب العالمين جن زين فقاد اغن طوال مال عندو بارت النزي سيوانو ليلو كفل جمو بادمي يقف سويج ادمياتشو كيقف سو ادمياتشو شماق اللينا بالتيتي هونو سويج مسلمش ناتشو مصوم اي قدنو رب العالمين فقر الله شوان مال نزيا من دينام كناتو مصومو ببالو سو النتاشو يبلت يتن كوتا كوتا سلمي هيد مبلات مدتات تفقدوا الله يتشوال مالتا قين من دينو النزيا سوش ما درقوت من دينو باقن عن دي مسكين مبلات يقددالو باقن عن دي مسكين عن دي سو راتون مبلات مالتا باقن ويان دان دواقن عن دان دي مسكين مبلات يزا يتشوال مالتا ليلو من دينو ديمو وطاتنو بوطات النت الميوغن يتلايو بشتاوش نورو بطان لمسالي اند سكر بشتاني مسالة بزمناتشن ديمو اندمتاو اتش اي في اندمي بالو የነሱ አይነት በሽታ ያለባቸውስ ወጣትም ቢሆኑ ደግሞ ግን በዶክተር የተረጋገጠ መሆን ይኖርበታል ማለት በራሳችን ተነሳስቶ አንድ ሰው ማለት መጾም አልችልም ማለት አይችልም ማረግ ያለበት ምንድነው በዶክተር የተረጋገጠ ይሄ በሽታ ምንም መጾም የለብህም ብሎ ከተረጋገጠ ሱከር በሽታ ያለባቸው ወይንም ኤችአይቪ ምን የተለያዩ በሽታዎችም ሊኖሩ ይችላሉ በዶክተር የተረጋገጠ ከሆነ በረመዳን ቀን መብላት ይፈቀድላቸዋል ማለት ግን እያንዳንዷ ቀን አንድ ምስኪን ማብላት ይገደዳሉ ይኖርባቸዋል ማለት ሌላው ደግሞ ምንድነው እንደምታወቁ ተፈጥሯዊ ነው ይሄ ደግሞ ባለቤቶቻችንና አህቶቻችንን ይመለከታል ማለት እሱ ምንድነው የወር አበባና ንፋሳ ሀይድና ንፋሳ ይባላል የወር አበባ ያለች ሴት ረመዳን መጾም አትገደድም እንደውም መጾም حرام ነው ለሷ ምንድነው አላህ ተዓላ መብላት መጠጣት ፈቅዶላታን ያችን ቀን ግን በሌላ ቀን 5 6 ቀን የሚሆን 7 ቀን የበሏትን ቀን رمضانن قضاء موطات يجددالو مالن صلات كن قضاء يملكتاچو لمثالي اندي ياندندو سيت يلتراي بحر يالاچو 6 كن 7 كن رمضانن يبلو سهتوچاچن باليبيتوچاچن رمضانن بليلا غزي قضاء موطات يزاچوال صلاتن كن قضاء تبلو ايملكتاچو مالن ليلو كفل مدينو زي لا يقوم بلا مغنزب يالبن نغر مدينو لمثالي يورا بابا نفاسام يهوني سيت مبلات متطات يفقد اللاتان سيبال كن كفجر بفيت يورا باباو كقوما منيت አለበት ማለት ነገ ጾማለሁ ብላ منيت አለበት تطبطو كفجر በኋላ بيሆن منو ችግር የለው كفجر በኋላ يفن يورا باباو مقومون ካረጋገጠች አንድ سيت እህቶቻችን ወይ ባለቤቶቻችን منيت ግድላታن ማለት منيت አለበት ንያው ከፈጅር በፊት መሆን አለበት ንያው ማለት ግን ተጥባቱ ከፈጅር በኋላ ቢፈጸም ምንም ችግር የለውም ማለት
እና ኢንሻአላህ ሌላው ደግሞ ምንድነው የጾምን የማይመለከተው ክፍል ማለት ነው አቅመ አዳም ያልደረሰ በእድሜ ማለት ነው አይመለከተውም ህፃን ልጅ ግዴታ አለበት አይባል እነሱ መጾም አይመለከታቸውም ሌላው ክፍል ደግሞ የማይመለከታቸው ክፍሎች ምንድነው ለምሳሌ ሙስሊም መሆን አለበት አንደኛ ማለት ነው ጾምን የሚመለከተው ሙስሊምን ብቻ ነው ምክንያቱም ሙስሊም ያልሆነ ሰው መሰረት የሌለው ቤት ማለት ነው ሙስሊም ያልሆነ ሰው ለምሳሌ እናንተ ጾም ደስ ይለኛል ብሎ ጾማለሁ ቢል ተቀባይነት የለውም ማለት ነው ሙስሊም መሆን አለበት እና ኢንሻአላህ እነዚህ ነገሮች ጾም እንግዲህ የማይመለከተው ክፍል ደግሞ ምንድነው ለምሳሌ የህፃን ልጅ አይመለከተውም አቅመ አዳም መድረስ አለበት ማለት ነው አቅመ አዳም ሲባል ግን እኛ በተለምዶ እንደምናውቀው ሸሪዓው የሚያስቀምጠው ምንድነው ሴትም ይሆኑ እንደም 15 አመት የመጨረሻው ማክሲመም ነው ግን ለምሳሌ ሴትም ይሆኑ ወንድ በ11 አመት እንደ ሰውነቱ የሰው ልጅ እንግዲህ እንዳፈጣጠራችን ወይም እንደ ሰውነታችን ይለያያል በ10 አመት በ11 አመት በ12 አመት የሴት ልጅ ለምሳሌ በ10 አመት በ11 አመቷ መለኪያው የወር አበባ ካየች ነው 15 አመት መሙላት አለበት አይባልም የወር አበባ ካየች ከዛ ጊዜ ጀምሮ መጾም ግድ ይልባታ ነጥብ ይያዝባታል ማለት ነው ከን ለናታቸው መደበቅ የለባቸውም እናታቸው ደግሞ እናቶችም ደግሞ ይሄን ነገር ፋይንድ አውት ማድረግ አለባቸው ልጆቻቸውን መከታተል መቻል አለባቸው ማለት ወንድ ከሆነ ደግሞ እንደዛው ነው የ12 አመት የ13 አመት ሆኖ ሐደል ብሉግ ሊደርስ ይችላል 15 አመት የሚለው ግድ አይደለም ማለት ነው ለምሳሌ ሴት ምልክቶች አሉት የነዛ ምልክቶች ከመጡ ከዛ ጊዜ ጀምሮ መጾሙ ፈርድ ግዴታ የሆነበታ ነጥብ ይያዝበታን ካልጾመ ወንጀለኛ ይሆናል ማለት ነው ጾያ ሲባል ግን ለወላጆች ከሰባት አመት ጀምሮ ትሬኒንጉ ያስፈልጋል ረሱል አለይሂ ሰላተ ወሰለም በሐዲሳቸው እንዳስተማሩን ሙሩ አውላደኩም ቢሰብዓ ሰባት አመት ሲሆናቸው ሶላት አሰጋገድ ውዱ አደራረግ ጾም ትሬኒንግ እንዲደረጋሉ ማለት ነው በኋላ እንዳይከብዳቸው 10 አመት ከደረሱ ግን ደሙ አልጾመም ብሎ ትንሽ ወዲያ ወዲህ ማለት ከጀመረ ልጅ ቁጡት ብለዋል ቁጡት ሲባል ግን በደረቅ እንጨት አንስተ ደብድቦ ማለት አይደለም ስርዓት እንዲህ ስርዓት ታስይዘዋል ማለት ነው ከዚያ ወፈርቁ في المضاجع ብለዋል ከመኝታ ከህቱ ጋር ከበተሰብ ጋር ማተኛቱን ከ10 አመት በኋላ አይፈቀድም በሸሪዓ ማለት እና ይሄ ግን መጨረሻው ግን 15 አመት ነው ሌላው ደሙ መጾም የማይመለከታቸው ክፍሎች ምንድነው እብድ ነው ያምሮ ችግር ያለበት ሰው ጾም ተብሎ አይመለከተውም ማለት ነው ሙስሊም ነው ግን አምሮ ተበክሏል ያ ሰው ረመዳን አይመለከተውም ምክንያቱም አምሮ ትልቅ መሳሪያ ነውና እሱን ስላጣ ነጥብ ያያዝበት ማለት ነው ረሱል አለይሂ ሰላቱ ሰላም ሶስት ሰዎችን ነጥብ ያያዝባቸውም ብለው በሐዲሳቸው አስተምረው አንዱ ምንድነው ተኝቶ ማስያ የሰራ ሰው በተኝቶ ለምሳሌ አንድ ሰው የሰራው ነገር አይጻፍበትም በእንቅልፉ የሰራው ነገር ማለት ነው ሌላው ደግሞ ምንድነው ህፃን ልጅ ሐደል ቡሉግስ ከመድረስ አቅማዳምስ ከመድረስ ልጅ ህፃን ልጅ የሚናገረው የሚሰራው ነገር አይጻፍበትም ነጥብ ያያዝበትም ሌላው ደግሞ ምንድነው አእምሮ የተነካሰው አእምሮ እስከሚመለስለት ድረስ በወንጀል አይጻፍበትም የሚናገረው የሚሰራው ነገር ግምት ውስጥ አይገባም ማለት ነው መልእክቶቹ አይጽፉበትም ነጥብ ያያዝበትም ወንደ ወንጀለኛ አይታሰብም ማለት ነው እና ኢንሻአላህ እነዚህን ለዛሬው ፕሮግራማችን እነዚህን ከተመለከተነ እንግዲህ እንደተለመደው ባለፈው ፕሮግራማችን እንዳስተዋወስናችሁ አሁንም ደግሞ እነዚህን እንግዲህ ኢንሻአላህ ለወንድሞቻችሁ ለእህቶቻችሁ በልዎ عني ولو آية አዳሉ ከፋዒሊ ስለሚል ለወንድሞቻችሁ ለእህቶቻችን ኢንሻአላህ ሸር ማረጉን አትዘንጉ ኢንሻአላህ ኢንሻአላህ ደዲናችሁ ان شاء الله جزاكم الله خير الجزاء السلام عليكم ورحمة الله وبركاته يا ديمة خير وعطاء ويا ما من غاء وسخاء يا نجما شعف أبهجنا يا شعلة نور والضاء يا ديمة خير وعطاء ويا ما من غاء وسخاء يا نجما شعف أبهجنا يا شعلة نور